እንደምን አላችሁ ውዶች? ደህና ናችሁ? ዛሬ ይሄንን ክሬም ሰራሁኝና ክሬም ብቻ አይደለም ግን ለፀጉሬም አረገዋለሁ። በጣም ነው በቃ አሪፍ ወዝ የሚያረገውም ልስልስ የሚያረገዋል። እጄን ደግሞ እዩት እንዴት እንዳማረበት። ይሄኛውን ክሬም በተፈጥሮ ነገር ነው ብዙ ጊዜ የምሰራው። ምን እንደቀላቀልኩበት ልንገራችሁና ራሳችሁ ትሰሩታላችሁ። መጠኑን ደግሞ ዲስክሪፕሽን ላይ አስቀምጥላችኋለሁ። እሺ፣ በግምት ነው ያረኩት፣ ግን መመጠን አያቅተኝም። ይህንን አረኩበት። አፍሪካን ሼ በረር የሎውና ነጭ አለው ይሄ ነገር። እንትኑም እየገዛሁበትንም አማዞን ላይ ሱቄ ላይ አረግላችኋለሁ። ይሄንን አረኩበት። አይ ቲንክ አንድ ሁለት በቃ ልንገራችሁ፣ ዲስክሪፕሽን ላይም አስቀምጥላችኋለሁ። አንድ ሁለት የሾርባ ማንኪያ ነው። ያ ሙልት አርጋችሁ ሁለት የሾርባ ማንኪያ። ከዛ ኮኮናት ደግሞ ቨርጂን መሆን አለበት፣ ኮልድ ፕሬስድ። ይሄንን ከትሬደር ጆስ ነው የገዛሁት፣ ግን አማዞን ላይ ይገኛል። ትሬደር ጆስ ቅርባችሁ ካለ ከዛ መግዛት ትችላላችሁ። ከዛ ግሪስሊን ታውቃላችሁ ሁላችሁም መቼም፣ በጣም ሞይስቸራይዝ ያደርጋል። አሪፍ ነው በጣም። ደግሞ ቡግር ምናምን ማይዛችሁ ከሆነ ይሄ ለፊትም በጣም ቆንጆ ነው። ምንም ኬሚካል ምናምን ነገር የለውም። ከዛ ቲትሪ አረኩበት። ይሄ ቲትሪ ኦይል በጣም ጥሩ ነው ለባክቴሪያ ምናምን። ኢቨን ቡግር ራሱ ካለባችሁ አሪፍ ነው በጣም። ይሄ ደግሞ ኦሬንጅ በርገመር ቫይታሚን ሲ አለው፣ በጣም ቆንጆ ነው። ከዚህ 5 ድሮፕ አረኩበት፣ ከዚህኛውም 5 ጠብታ አረኩበት። ከዛ ቆይ ይሄ 2 ማንኪያ አለን አይደለ? ከዚህ 1 ማንኪያ፣ ከዚህኛው ደግሞ 2 የሻይ ማንኪያ የሾርባ። እነዛኞቹ የሾርባ ናቸው። ይሄ 2 የሻይ ማንኪያ። ይሄ ደግሞ አሊቬራ ወይ ደግሞ እሬት የምንለው ማለት ነው። እችን የምታክል አረኩባት፣ እችን የምታክል። ከዛ ደግሞ ማር አርጌበታለሁ። ማር አረኩበት። ማሩ ደግሞ አይ ቲንክ እሱንም 1 የሻይ ማንኪያ ብታረጉ በቂው ነው። ከዛ በኋላ ምንድነው የምታረጉት? አንድ ላይ ታቀልጡታላችሁ፣ እሳት ላይ ሳይሆን። እዚህ ጋር ደብል ቦይለር ነው ያረኩት። እዚህ ጋር ሙቅ ውሃ አረኩኝና ከዛ ሙቅ ውሃው ላይ ይሄንን አርጌ ቅባቶቹን በሙሉ እዚህ ላይ አርጌ እንዲቀልጥ አረኩኝ። ከዛ በብሌንደር አለ አይደል የሱፕ፣ ቆይ ላሳያችሁ። በሱ ነው ብሌንድ ያረኩት፣ በዚህኛው ማለት ነው። በዚህ አርጌ ብሌንድ አደረኩት። ከዛ እቃ ላይ እቺኛዋ የእጣን ነበረች፣ እጣን የሚሸጥባት እቃ አለች አይደል? እዛ ላይ አረኳት። በጣም ቆንጆ ነው ለፀጉርም። ከታጠባችሁ በኋላ ፀጉሩ የማይሰራ ከሆነ ነው ታዲያ ፍሪዝ ምናምን የምታርጉት ከሆነ ወይ ሹሩባ የምትሰሩት ከሆነ ለቆዳም ራሱ በጣም ቆንጆ ነው። ሰውነታችሁንም ትቀቡታላችሁ። ግን ምንድነው ቢጫው ነገር ይሄ የሼብ በረሩ ቢጫው ነጭ ቲሸርት በተለይ የምትለብሱ ከሆነ አንገታችሁ ጋር ምናምን ከተቀባችሁት ቲሸርቱ ላይ ይሆናል። ዳትስ the thing። እና እግሬንና እጄን ብቻ ነው የምቀባው። ይሄኛው ግን ከስፓዴይ በኋላ ምናምን ሁሉንም ሰውነታችሁን ተቀብታችሁ ነጭ ማታረጉ ከሆነ ትንሽ ትቆዩና ከዛ በኋላ ትታጠቡታላችሁ። ግን ይሄኛው ምን አማራጭ አለው? ነጩን መግዛት ትችላላችሁ፣ ቢጫውን ሳይሆን የሼ በረሩ። ሁለቱንም ምርጫ አረግላችኋለሁ ብቻ። ከዛ እቃ ስታጥቡ ምናምን ግሎቭ ማረጋችሁን እንዳትረሱ፣ ጓንት። እሺ፣ ይሄ ፍራፍሬ ነው ቬጂተብል ምናምንም ስትቆርጡ ይሄ ሰርጂካል ግሎቭ አርጉ፣ ጥፍራችሁ እንዳይበላሽ፣ እጃችሁ እንዳይበላሽ ከፈለጋችሁ። ሄራይዶ አይ ችላ ሳያችሁ ብዬ ነው። ነጋቴ ቡላ የራሳችሁ ሰርታችሁ ተቀቡ። ፕሪዘርቬቲቭ ያለው ነገር፣ ኬሚካል ውስጥ ያለው ነገር አትቀቡ። በቃ አለቀ። ነጋቴ ቡላ ታንኩ ነው።
keep it free until grace found me. Half a mile, take exit 3.